سلام تینا استلین یوتیوب چانال اچن تکاتا ته اوچی دریتا تک سولوشن نو زاری من دتلم دو یتک ماچوال استمراچوال ایل کوتن مرچه جیل اچو کرپ یالو اسکم چراشا کو تکاتا تلاچو دم تور دو تصفار گالو ی چانال اچن اتیس یونا چو لایک نا سبسکرایب بمادرگ بیت سبن تونو انتای کالن ابرن کوی گدی لزاری جیل اچو کرپ کوت وای فای ان بچا بمتکم ویم دمو ی سلکاچنن هوت سپوت بمتکم فایلوچن ک سلکاچن ود کمپیوتراچن ک کمپیوتراچنم ود سلکاچن بقلالو منم ماینت کیبل سایاسفلگن بلوتوث سانل زیندر سانل بقلالو እና በፍጥነት እንዴት ማስተላለፍ እንደምንችል አብረን እናያለን ማለት ነው። ይሄን ነገር ለመጠቀም ወይ ስልካችንና ኮምፒውተራችን ተመሳሳይ ዋይፋይ ኮኔክሽን ውስጥ መሆን አለባቸው ወይም ደግሞ የስልካችንን ዳታ ኦን አድርገን በሆትስፖት ስልካችንና ኮምፒውተራችንን ማገናኘት ይኖርብናል ማለት ነው። ከዚህ በተጨማሪ አንዲት ትንሽ አፕሊኬሽን ታስፈልገናለች ዋይፋይ ኤፍቲፒ ሰርቨር ትባላለች። ይህን አፕሊኬሽን ከጉግል ፕሌይ ስቶር ላይ ማግኘት እንችላለን። ከዛ ላይ ዳውንሎድ አድርገን ስልካችን ላይ ብቻ እንጭናታለን። ፋንከጫንን በኋላ ተቀላሉ እንጠቀምበት እንችላለን ማለት ነው። አንነው በኋላ እንከፍታለን። ስንከፍተው የነን ኢንተርፌስ ይሰጠናል። እዛ ስታርት እንለዋለን። ስታርት ካልነው በኋላ እዚህ ጋር የሚሰጠን አድራሻ አለ። ሰርቨር URL ይላል። ይሄን URL በማስገባት ነው እንግዲህ በቀጥታ ኮምፒውተራችንንና ስልካችንን አገናኝተን ፋይሎችን እናስተላልፈው። ስለዚህ ይሄን አድራሻ ከሰጠን በኋላ ኮምፒውተራችን ላይ ሄደን ፋይል ኤክስፕሎረር እንከፍታለን ወይም ደግሞ ዚስፒሲ የሚለውን እንከፍታለን ማለት ነው። ዚስፒሲ የሚለውን በዚህ መልኩ ከከፈትነው በኋላ ሮቦታ ላይ ራይት ክሊክ አድርገን አድ ኔትወርክ ሎኬሽን እንላለን። አድ ኔትወርክ ሎኬሽን ካልነ በኋላ ይሄንን ይሰጠናል። ኔክስት እንለዋለን። እቺ አክቲቭ ካልሆነችልን ይሄንን መርጥና ኔክስት እንለዋለን። እዛዚ ጋር ኢንተርኔት ኦር ኔትወርክ አድሬስ የሚለው ጋር ስልካችን ላይ ያገኘነውን አድራሻ እናስገባለን ማለት ነው። እናስገባው እዚህ ጋር FTP 192.168.1.2 ያምጥቶልናል። እዚህ ጋር እናንተ ጋር የሚሰጣችሁን አስገባላችሁ ማለት ነው። ከዛ በኋላ ይሄንን እንደዚህ ካስገባን በኋላ ኔክስት እንለዋለን። ኔክስት ካልነ በኋላ በዩዘር ኔም እና ፓስወርድ መግባት ከፈለግን መጠቀም እንችላለን። ሎጎን አኖኒመስሊ የምትለዋን አንቼክ እናደርጋትና እዚህ ጋር የሚሰጠንን ዩዘር አይዲ ዩዘር ኔም ጋር እናስገባለን። ፓስወርዱን ደግሞ ሲጠይቀን እናስገባለን ማለት ነው። ለጊዜው ሎጎን አኖኒመስሊ የሚለውን ላርግና ፓስወርድ ዩዘር ኔም ሳይጠይቅ እንዲገባል አድርገን ኔክስት አልኩኝ። ኔክስት ካልኩት በኋላ ይሄንን ኔትወርክ ሎኬሽን ስም እንደሰጠው ይፈልጋል። ካልሆነም በቀላሉ በዚሁ በዲፎልቱ መሄድ እንችላለን። ለምሳሌ አንድሮይድ ልበለው፣ አንድሮይድ ፋይል ትራንስፈር ልበለው፣ እዛ ኔክስት ልለዋለሁ። ኔክስት እንዳልኩት ስልኬ ላይ ያሉ ፋይሎችን አውቶማቲካሊ እንዲያሳየን ከፈለግ እቺን ቼክ አድርጌ ፊኒሽ ማድረግ እችላለሁ። ካልሆነ ደግሞ ራሴ ቦታው ላይ እጄ ከፍታለሁ ካልኩኝ እቺን ቼክ አድርጌ ፊኒሽ ማድረግ እችላለሁ። ፊኒሽ እንዳልኩት እዚህ ጋር ስልኬ ላይ ያሉትን ፋይሎች አክሰስ እንዳደርግ ሾርት ከት አንጥቶልኛል። ስልኬ ላይ ያሉትን ፋይሎች በሙሉ አክሰስ ማድረግ እንድችል ማለት ነው። ሁል ክሊክ አድርጌ ከፍተዋለሁ። ከከፈትኩት በኋላ ሙሉ ስልኬ ላይ ያለውን መረጃ እንደምታዩት እያሳየኝ ነው። እዚህ በኋላ ስልኬም ወደ ኮምፒውተሬ፣ ኮምፒውተሬም ወደ ስልኬ ፋይሎችን ኮፒ ሙቭ ማድረግ እችላለሁ እንዳስፈላጊነቱ ማለት ነው። ከዛም ወደዚህ ከዚህም ወደዛ መውሰድ እችላለሁ። ለምሳሌ ስልኬ ወደ ኮምፒውተሬ መውሰድ ፈልግ የምፈልጋቸውን ፋይሎች መርጬ ከዛ ራይት ክሊክ አድርጌ ኮፒ እልና የምፈልገው ቦታ ላይ ውስጥ ፔስት አደርጋለሁ። ለምሳሌ ዶክመንትስ የሚለው ጋር ውስጥ ራይት ክሊክ አድርጌ እንደዚህ ፔስት ማድረግ እችላለሁ። እንደምታዩት ፈጣን ነው፣ ኮፒ እያደረገልኝ ነው። ኮምፒውተሬ ደግሞ ወደ ስልኬ መውሰድ ስፈልግ እንደዚሁ የምፈልገውን ፋይል ኮፒ ካደረኩ በኋላ እዚህ ስፒሲ የሚለው ጋር ሄጄ ያቺን የስልኬን ፋይሎች አክሰስ ማድረግ የምችልበትን ሾርትከት ክሊክ አድርጌ ከፍተዋለሁ። አሁን ከዛ ፔስት ማድረግ እችላለሁ የምፈልገውን ፋይል ማለት ነው። ወደ ስልኬ እየሄደ ነው። አሁን ስልኬ ላይ በቀላሉ ማግኘት እችላለሁ ማለት ነው። ይህንን ፋይል ትራንስፈር ከጨረስን በኋላ ስቶፕ ማድረግ እንችላለን። ስቶፕ ካደረግነው በኋላ በፈለግን ሰዓት ደግሞ ኤኒ ታይም ስታርት አድርገን መጠቀም እንችላለን ማለት ነው። ይህን የስልካችንን ፋይል አክሰስ የምናደርግበት ሊንክ እንፈልገውም ለጊዜው ካል ዲሊት ማድረግ እንችላለን። ምንም ስልካችን ላይ የሚያመጣው ኢምፓክት የለም። ዲሊት አድርገን ስንፈልገው ደግሞ አድ ማድረግ እንችላለን። ስለዚህ ይህንን ሜተድ በመጠቀም በቀላሉ ፋይሎችን ከስልካችን ወደ ኮምፒውተራችን፣ ከኮምፒውተራችን ወደ ስልካችን ማስተላለፍ እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ለቻናላችን አዲስ የሆናችሁ ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።